ስሜ ደረጀ ይባላል የመጣሁት ከአዲስ አበባ ነው የሆነልኝ ነገር ለ18 አመት አከባቢ ጀርባ ላይ ዲስክ ችግር ነበርብኝና በጣም መተኛትም መቀመጥም ምንም መንቀሳቀስም አልችልም በጣም ነበር የሚያመኝ በጣም ያቃጥለኛ ከግርጫፍ እስከ ጭንቅላቴ ድረስ ከጸጉሬ ድረስ እና ባለፈ ሳምንት ውርለት መጥቼ እዛ ጋር ተቀምጬ የእግዚአብሔር ሰው የሚያማቹ ቦታ ተጨናቹ ያዙ እና ሲባል ሲጸልይልኝ እኔ ጀርባዬን ይዤ ተጸልይልኝ ከዛ በኋላ ከዚህ ከወጣሁ በኋላ ያ ህመም የለም ጠፍቷል ለጌታ ለኢየሱስ ክርስቶስ ክብር ስጡ የዲስክ መንሸራተት ነበር አዎ አዎ ለስንት አመት ነበር 18 አመት አካባቢ ለ18 አመት ዲስክ መንሸራተት አዎ እና ከተጸለየ በኋላ ወዲያው ከላይ ላይ ተነሳ አዎ ለጌታ ለኢየሱስ ክርስቶስ ክብር ስጡ አሜን እግዚአብሔር አምላክ ስሙ ይባረክ ሃሌሉያ ከዛሬ ከሶስት አመት በፊት እዚ ቸርች መጣ ነበርና የቲቪ ሜምበር ቻናል አባልም ነበርኩ እዚ ስራ እዛ ሰዓት የለኝም ነበርና ለመጀመሪያውን አባል ክፍያ ከፈልኩኝና ስራ ያስኩኝ ስራ እንዳያስኩኝ በዛው በሌላኛው ቀን ስመጣ ደሞ እዚ ጋር ተጽፎ ነበር እንትን የሚባል የነበረው ያለብንን ህመም ያለብንን ችግር ጽፈን እዚ ጋር ተደረደረን ነበር የሚጸለይልን የነበረው የዛ ሰዓት እኔ ዲስክ ተጽፎበት እዚ ጋር ቆሜ ነበር እንዲጸለይልኝ የጠበቅኩ ነበርና የጌታ ሰው አየኝና እዚ ጋር ወጣኝ እዚ መድረክ ላይ ግሮችን እንደዚህ ያደርጋለኝ ሁለቱን ምግሮች እንዲሰረግ አንደኛው የተወሰነ ሴንቲሜትር ካንደኛው ይበልጣል ስለዚህ እግዚአብሔር ሰው ጸለይልኝ ከጸለየ በኋላ ያ ገንቱኑ እኩል ሆነ እኩል ሆነ በኋላ ሃሌሉያ ለጌታ ከፍ ያለ ለልታ ጨጨባ ሶስት ቀን ያህል ያሚያመኝ ነገር ጠፍቶ ነበር ከሶስት ቀን በኋላ ደግሞ ተመለሰብኝ ያ ህመም ማለት ነው ህመሙ ተመለሰብኝ ያኔ እዚህ መጥቼ ምስክርነት ማልሰጠውም ነበር አልተመቸኝም ወደዚህ እንዳልመጣ በቃ የሆነ ብዙ እንቅፋቶች በዙብኝ ለመጣ ስል በቃ የሆነ እንቅፋት ይገጥመኛል በቃ ዛሬም ሄዳለሁ ስል እንደዛ አይነት ነገር እንቅፋቶች እየተደረረቡብኝ ወደዚህ እንዳልመጣ አስቀረኝ ሌላ ደግሞ ዛሬ ራሱ እንዳልመጣ ብዙ እንትን በቃ በግድ ነው የመጣሁት እንቅልፍ ሁሉ አስተኝቶኝ ስነሳ እንደገና ሲያስተኛኝ በግድ ነው የመጣሁትና አሁን ለኔ ያረገውን እግዚአብሔር ለእናንተም እንዲያደርግላችሁ እግዚአብሔር ሃሌሉያ ጌታ ስሙ የተባረከ ነው አጨብጭቡ ለጌታ ክብር ጆቻችሁን ዘርጉ ወደዚህ ወንድሜ በኢየሱስ ስም በሉ ከዚህ በኋላ በሽታው ለዘላለም አይመለስብህም በኢየሱስ ስም ተፈውሳል አሜን ኢየሱስ ክርስቶስ የተባረከ ይሁን ወንድሜ ጌታ ኢየሱስ ክርስቶስ ይባረክ ከዚህ በኋላ ጌታ ኢየሱስ ክርስቶስ ያንን ሽባ ሰው ከፈወሰው በኋላ ሌላ ቦታ አገኘው ይላል ከዛ ወንድም ከዚህ በኋላ ከዚህ የሚብስ እንዳይደርስብህ ከእንግዲህ ወዲህ ምን አታርክ ኃጢአት አታድርግ ሲን ኢንቫይት ዘ ሲክነስ ኃጢአት በሽታን ይመልሳል አጋንንት ይመልሳል እግዚአብሔር አምልክ በጌታ ፊት በቅድስና ሁን እግዚአብሔር ፈውስን አጽድቷል ያጨበጭባችሁ ሸኙት ለጌታ ለኢየሱስ ክርስቶስ ክብር እየሰጣችሁ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።